የኩላሊት ህሙማን በመድኃኒት የዋጋ ንረትና አቅርቦት እጥረት እየተቸገሩ መሆኑን ተናገሩ ኢትዮጵያ መድኃኒት አቅርቦት ኤጀንሲ በበኩሉ የመድኃኒት እጥረቱን በዘላቂነት ለመፍታት ከተለያዩ ሀገራት ጋር በቅንጅት እየሰራ መሆኑን ገልጿል ይሸት ዘውዴ ተጨማሪ ያላት አቶ አሊ ስር እና አቶ ሰለሞን ደባሳ የኩላሊት ህሙማን ናቸው የኩላሊት እጥበት በማድረግ ህክምናቸውን እየተከታተሉ የሚገኙ ህሙማኑ የመድኃኒቱ ጥረትና ሲገኝም ውድነቱ ፈተና እንደሆነባቸው ይናገራሉ በሳምንት ሶስት ጊዜ የኩላሊት እጥበት እየተደረግላቸው በመሆኑ በየጊዜ ዋጋ እየጨመረ የመጣውን የመድኃኒቱን ውድነት መቋቋም እንደተሳናቸውም ጠቅሰዋል የአዲስ አበባ ከተማ አስተዳደር ባለፉት ሁለት አመታት 110 ለሚሆኑ የኩላሊት ህሙማን ድጋፍ እያደረገ መሆኑ ይታወቃል የኩላሊት እጥበት ታካሚዎች ቁጥር በየጊዜው እየጨመረ በመምጣቱ ሳቢያ የመድኃኒት ጥረቱ ስለ ስለመሆኑ ይገልጻሉ ከተማ አስተዳደሩ ድጋፍ ቢያደርግም ብዙ መድኃኒቶችን ታካሚዎች በራሳቸው የሚገዙ በመሆኑ በመንግስት ሆስፒታሎች በ200 ብር የሚሸጥ መድኃኒት ከግል ተቋማት እስከ 1000 ብር ለመግዛት እንገደዳለን ብለዋል በመሆኑም የሚመለከተው የመንግስት አካል ለችግሩ ትኩረት በማድረግ መፍትሄ እንዲሰጣቸውም ጠይቀዋል ኢፓር የሚባላል ይኸውን ደም ማቅጠኛው እዛ ሁለት መቶ ብር ነው ውጭ አንድ ሺህ ብር ድረስ ይሸጣል አንድ ሺ ሁለት መቶ አንድ ሺህ መቶ ከየት ነው የምናመጣ ከየት እናመጣለ በጣም በጣም ውድ ነው አይረን ሁለት መቶ ነው በመንግስት ውጭ ግን አንድ ሺህ ሁለ ወር ነው ኬት እናመጣለ እና ዕእለት እለት ሁሉምዳሌሲሱም ራሱ እየጨመረ ነው በመድኃኒት በኩሉም እየጨመረ ነው እኛ አሁን እኔ ኩላ አቅም የለኝም መንግስት ልዩ ትኩረት ሰጥቶት አትሊስት ይህንን አቅርቦት እንዲያሻሽልልን ነው የምንፈልገው እኛ እንጂ ላላ አስፈላጊ ወጪ እየተዳረግን ነው በበሽታው ላይ ተጨማሪ በሽታ ነው የሆነብን የኩላሊት መምተኞች እጥበት በጎ አድራጎት ድርጅት ዋና ስራ አስኪያጅ አቶ ሰለሞን አሰፋ የኩላሊት መምተኞች ከቀን ወደ ቀን እየጨመረ መምጣቱ የመድኃኒት እጥረቱን እንዳባባሰው ይናገራሉ የተወሰኑ ፋርማሲዎች ደግሞ ሆነ ብለው መድኃኒት በመደበቅ እጥረት እንዲከሰት ና በደላሎች አማካኝነት በተጋነነ ዋጋ እንዲሸጥ እያደረጉ መሆኑንም ገልጸዋል የመድኃኒት ዋጋዎች በጣም እየጨመሩ ና ሰው ሰራሽ የሆኑ ችግሮች በመፍጠር አንዳንድ ፋርማሲዎች ሁሉም ፋርማሲዎች አይደሉም ግን ሲጠበቁ አትሊስት ወሳኝ ነው ምክንያቱም እነዚህ ሰዎች የግድ ይህን መዳን ይመሰል ያለባቸው ሄፓሪንም ይሁን ሂፖቲንም ይሁን እነዚህን ስለሚወስዱ እነዚህ መዳኒቶች እንደሚፈለጉ ስላወቁ አንድ ሰው ካገኘ እየደወለ እዚህ ጋለ እዚህ ጋለ እየተባባሉ ዋጋውን በጣም እያናሩት ይገኛል እና በጣም ትልቅ ችግር ሆኖ ያገኘ ነው ነገር የኢትዮጵያ መድኃኒት አቅርቦት ኤጀንሲ የግዢ አስተዳደር ዘርፍ ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ በበኩላቸው ከኮቪድ-19 ጋር በተያያዘ የመድኃኒት አቅርቦት ችግር መከሰቱን አንስተው አሁን ላይ ግን ችግሩን በዘላቂነት ለመፍታት ከተለያዩ ሀገሮች ጋር በቅንጅት እየተሰራ መሆኑን ገልጸዋል የመድኃኒት አቅርቦት ችግር አለ ነገር ግን ችግሩን ለይቶ ማየት ያስፈልጋል በተለይ አሁን ባለው ወቅታዊ አለም። የአቅርቦ ሰንሰለቱ የገጠመው ችግር ጋር ተገናኝቶ ኤጀንሲው ብዙ ፈተናዎች ላይ ነበር በተለይ ባለፈው አመት ከባለፈው አራተኛ ሮብ አመት ጀምሮ በተለይ የኮቪድ ናን ስርጭት ጋር ወረርሽኝ ጋር በተገናኘ ብዙ አለማት በተለይ ፖርታቸውንም በመዝጋት እንዲሁም ምርት ላይም ተጽዕኖ ሰድረ እንደነበር ይታወቃል ከዚህ ጋር ተገናኝቶ የመድኃኒት አቅርቦቱ ችግር ላይ ነበር ይህንን ለመቀልበስ እንግዲህ ኤጀንሲው ሁሉን አማራጮች በመውሰድ ከተለያዩ ሀገራት ጋር በመስራት ያሉትን የግዢ አማራጮችን በማፋጠን እንዲሁም ከስቴክሆልደር ስጋ ያለውን በመተባበር አሁን በመስተካከል ላይ ነው ማለት ይቻላል ከግዢ ጋር በተያያዘ ከ8 በመቶ በላይ መድኃኒቶች ከውጭ ስለሚመጡ አልፎ አልፎ ጥረት መኖሩን አስተዋል ሆኖም ችግሩን ለመፍታት ከሚመለከታቸው አካላት ጋር በመመካከር የተቀላጠፈ አሰራርና አቅርቦት እንዲኖር እየተሰራ ነውም ብለዋል መንግስትም ወደ ሀገር ውስጥ የሚገቡ መድኃኒቶች ከማካማቻ ቦታዎች በፍጥነት እንዲነሱና እንዲሰራጩ እያደረገ መሆኑንም ጠቅሰዋል ከዚህ በፊት 50 ና ስልሳ ቀናት ህጻናት ወደ ብላይና አየር መንገድ ከአንድ ወር በላይ ይወስዱ የነበረን ጊዜ በአጭር ጊዜ እንዲነሱና እንዲከፋፈሉ ማድረግ ተጀምሯልን ብለዋል